ዛሬ ከናንተ ጋር የምካፈለው ሐሳብ ያው ነው በሚል ርዕስ ነው። እስቲ ያው ነው በሉ እስቲ። እስቲ ያው ነው በሉ እስቲ። ያው ነው አይደለም ይያልኳለሁት። ያው ነው። ያው ነው። የእግዚአብሔር ቃል በዕብራውያን ምዕራፍ 13 ቁጥር 8 ላይ እንደዚህ ነው የሚለው፣ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። እስቲ አሜን። እስቲ ያው በሉ እስቲ። ያው ማለት የማይለወጥ የማይቀየር ከለሩን የማይቀይር ማለት ነው። የዕብራውያን ጸሐፊ እኔ በሐዋርያው ጳውሎስ ነው ብዬ ልስማማ፣ እናንተ በተለያየ መንገድም ብታዩት የዕብራውያን ጸሐፊ ጸሐፊው ስሙ ስለማይታወቅ እኔ ጳውሎስ ነው ብዬ ላስብ። ይህ የዕብራውያን ጸሐፊ ስለ ኢየሱስ የሚያውቀው ኢየሱስን በትናንትና፣ ኢየሱስን በዛሬ፣ ኢየሱስን በዘላለም ውስጥ ያውቀው ነበረ። የሚገርማችሁ ለመጀመሪያ ጊዜ ኢየሱስ ክርስቶስ ለዚህ ለዕብራውያን ጸሐፊ ወይም ለሐዋርያው ጳውሎስ ሲገለጥለት ኢየሱስን ጳውሎስ እያሳደደው፣ ኢየሱስን ብቻ ሳይሆን ቅዱሳን እያሳደደ በቅዱሳን ላይ መከራ እየጫነ ይኖር ነበረ። ሲያውቀው ጳውሎስ ኢየሱስን በማሳደድ ነው ኢየሱስን የሚያውቀው። ኢየሱስን አብልጦ እየጠላ፣ ኢየሱስን አብልጦ እያሳደደ፣ ኢየሱስን እየረገመና ኢየሱስን የሚያመልኩትን ሰዎች ደግሞ እያሰረ ነበር የሚኖረው። ስለዚህ ልክ ኢየሱስን እያሳደደው ጳውሎስ በነበረበት ወቅት ኢየሱስ ጳውሎስን ይወደው ነበረ። እስቲ አሜን። አልገባችሁ? እስቲ የገባው ሰው አሜን ይላል። እያልኩ ያለሁት ሐዋርያው ጳውሎስ ኢየሱስን በሚያሳድድበት ወቅት ኢየሱስ ጳውሎስን ይወደው ነበረ። ያው ፍቅር ነበረው። ይሄ ሐዋርያ በኢየሱስ ክርስቶስ ፍቅር ተነክቶ በደማስቆ መንገድ ወንጌል ከደረሰበት ጊዜ ጀምሮ ለጳውሎስ፣ ከዛ ደግሞ በአረብ ምድረ በዳ ተቀምጦ 16 ዓመት ጠንቅቆ እግዚአብሔርን እውነት ከተማረን በኋላ ወደ አገልግሎት ሲመጣ የኢየሱስ ፍቅር ለጳውሎስ ያው ሲያሳድደው የነበረው ኢየሱስ ሲያገለግልም ያው የሆነ ፍቅር ነበረው። ስለ ያውነት ሳስብ በተለይ በአሁን ባለንበት ዘመን ብዙ ነገሮች ይቀያየራሉ። ይሄንን ሐሳብ ወደ ውስጥ የመጣው ሰሞኑን ነዳጅ እየቀዳው ሳይ የነዳጅ ዋጋ ተቀይሯል። ያው አይደለም። እስቲ ቆይ ራቅ ብዬ ደግሞ ሄጄ ቼክ ላድርግ ብዬ ደግሞ ወደፊት ነዳ አድርጌ ደግሞ ሌላ ማደያ ሳይ አንድ ከተማ ውስጥ አንድ ሀገር ውስጥ ሆኖ ግን ከማደያ ማደያ የተለያየ ዋጋ አለ። አያችሁ? ማንኛውም ነገር ተመሳሳይ ይዞታ አይኖረውም። በዓመታት ብዛት፣ በወራት ብዛት፣ በቀናት ብዛት ነገሮች ይቀያየራሉ። አንዳንዴ ራሳችንን እንኳን ነው የሰውነት ክፍሎቻችን እያረጁ ነው የሚመጡት። የኔ ልጅ ደግሞ እድለኛ ነው መሄድ ጀምሯል። ለምንድን ነው ብላችሁ ታስበው፣ አንድ ነገር ቋሚ አይደለም። ከለር እየቀየረ መልክ እየቀየረ ፍጥነት እየቀየረ ይመጣል። ኢየሱስ ግን ያው ነው ማለት በትናንትና ውስጥ በዛሬ ውስጥ በዘላለም ውስጥ የሚቀየር አይደለም፣ አይቀየርም። እስቲ አንድ ሰው አሜን ይላል። እስቲ ኢየሱስ አይቀየርም በሉ እስቲ። ዛሬ ማውራት የምፈልገው ስለማይቀየረው ኢየሱስ፣ ስለማይለወጠው ኢየሱስ፣ ያው ስለሆነው ኢየሱስ። ወራት፣ ዘመናት፣ ቀናት ሲቀያየሩ የማይቀየር ኢየሱስ። እስቲ ወፍራም አሜን። እስቲ የማይቀየር ጌታ በሉ እስቲ። እስቲ ያው የሆነ በሉ እስቲ። እስቲ ያው የሆነ በሉ እስቲ። ይጠቅማችኋል። ይሄ በማወቅ ተጠቃሚ ነው የምትሆኑት። ጳውሎስ ያው የሆነው ኢየሱስ ነው የገባው። ያው የሆነ በትናንትና ውስጥ በዛሬ ውስጥ በዘመናት ውስጥ የማይቀየር ያው የሆነ ከለሩን የማይቀይር ባህሪውን የማይቀይር ማንነቱን የማይቀይር ጸባዩን የማይቀይር። ስለዚህ በየዋህነት ውስጥ ስናስብ ወይም ኢየሱስ ያው ነው እያልኩ መናገር ነው የምፈልገው። ዛሬ ያው ነው ብለን ነው የምንወጣው። እስቲ አሜን። እስቲ አንድ ሰው አሜን ይላል። አዲስ ኢየሱስ የለም በሉ እስቲ። ያው ነው በሉ እስቲ። እስቲ ያው በሉ እስቲ። አውጁ ጮክ ብሎ ያው በሉ እስቲ። እስቲ ያው በሉ እስቲ። አጠገባቸው ላለው ሰው ያው ነው በሉት እስቲ። ኢየሱስ ያው ነው በሉት እስቲ። ያው ነው አይደለም ያልኩት፣ ያው ነው።
ምንም አይነት ማንነት አልቀየረም። ያው ሶስ ነገር ነው ኢየሱስ ክርስቶስን በትናንትናው በዛሬው እና በዘላለም ውስጥ ሶስ ነገሮች እናይና አጠቃልላለሁ። አሁን የመጀመሪያ ሐሳቤ ወይም ኢየሱስ ክርስቶስን በትናንትናው በዛሬው እና በዘላለም ውስጥ ከምናየው ሐሳብ አንዱ የኢየሱስን ፍቅር ነው። እስቲ አንድ ሰው አሜን ይላል። የማይለወጥ ፍቅር በሉስ። ያው የሆነ ፍቅር በሉስ። ፓስተር ለካውነቱ ነው አንድ እዚህ ጋር በዚህ አልቀጥልም የሚለው እስቲ እስቲ ጮክ ብላችሁ የማይለወጥ ፍቅር በሉስ። የማይለወጥ ፍቅር ይውላችሁ። እኔ ያወራሁት ያለሁት እኛ ኢየሱስን ስለምንወድበት ፍቅር ሳይሆን ኢየሱስ እኛን ስለሚወድበት ፍቅር ነው ማወራው። ወገኖቼ ለኤፌሶን ሰዎች ጳውሎስ በኤፌሶን ምዕራፍ 3 ቁጥር 18 እና 17 ላይ የነገራቸው ኢየሱስን የሚወዱበትን ፍቅር አይደለም። ቅድም ሰላም ይሄን ነበር እየተናገረች ነበረው። ኢየሱስን የሚወዱበትን ፍቅር አይደለም፣ ኢየሱስ እናንተን የሚወድበትን ፍቅር። እስቲ አንድ ሰው አሜን ይላል። እስቲ ጥልቅ ፍቅር ብላችሁ ጩሁ። እስቲ ጥልቅ ፍቅር። ፕሬዝ ዘ ሎርድ ሃሌሉያ። ይሄንን ፍቅር ነው የምናወራው። መጽሐፍ ሲናገር እንደዚህ ይላል፣ ይሄንን የክርስቶስን ፍቅር ከቅዱሳን ሁሉ ጋር ይላል። መጀመሪያ የክርስቶስ ፍቅር ለብቻችን አይደለም የምናወራው፣ ከቅዱሳን ጋር ነው የሚወራው። እስቲ አንድ ሰው አሜን ይላል። ምንድን ነው የምታወራው ብላችሁ ጨብጡ። እስቲ ያጠገባችኋለሁ ሰው ምንድን ነው የምታወራው? የክርስቶስን ፍቅር ነው ለሰው የምታወራው ወይስ ምንድን ለመሰላችሁ? በተለይ በዚህ ዘመን በጣም ንግግር በበዛበት ዘመን ውስጥ ያለ ነው። ቅዱሳንም በተለያዩ ንግግሮች ውስጥ ነው ያለ ነው። እኔ እንደውም ይህን ፕሮግራም ፓስተር ሳይ ትናንትና እንደውም ከባለቤቴ ጋር ቁጭ ብዬ በቃ እንቅልፍ ሁሉ አልያዘኝም። እስከ ስሪስ ድረስ ነው የቆየሁት። ለምን ምንድን ነው የማወራው? ለመሰላችሁ ነገሮች ይዞራሉ። በዚህ ዘመን ንግግሮች ሁሉ ይቀየራሉ። እየነገርኳችሁ ያለሁት እግዚአብሔር ያበራልኝ እውነት የኢየሱስ ክርስቶስ ፍቅር ያው ነው። እስቲ አንድ ሰው አሜን ይላል። ልክ ስታረጁ የሚተው ወጣት ስትሆኑ የሚወድ አይደለም፣ ሲኖራችሁ የሚወድ ስታጡ የሚወዳችሁ አይደለም፣ ወይም ስታገኙ የሚወዳችሁ አይደለም። ኢየሱስ የማይቀየር ፍቅር ነው ያለው። እስቲ አንድ ሰው አሜን ይላል። እስቲ የማይቀየር ፍቅር ብላችሁ ጩሁ። እስቲ የማይቀየር ፍቅር። ይህንን ፍቅር ከቅዱሳን ጋር ከዛ ስፋቱንና ርዝመቱ በጣም የገረመኝ ነገር የኢየሱስ ክርስቶስ ፍቅር ስፋቱ ምን ማለት ነው መሰለህ? ሰፊ ይሄውን አዳራሽ ሰፊ ነው እንላለን አይደል? መውጣት በማይቻልበት ውስጥ ነው ያለነው። እስቲ አንድ ሰው አሜን ይላል። እስቲ የማይወጣበት ፍቅር ብላችሁ ጩሁ። እስቲ የማይወጣበት ፍቅር ከኢየሱስ በዚህ ምክንያት ወጣው ማለት አይቻልም። ምክንያቱም በመጀመሪያ ደረጃ የተወደድነው ጥሩ ስለሆነን አይደለም፣ የሚወደድ ማንነት ስላለንም አይደለም። በበደላችንና በኃጢአታችን ሙታን በነበረን ጊዜ ነው እግዚአብሔር በልጁ በኢየሱስ ክርስቶስ ሕይወትን የሰጠን። እስቲ አንድ ሰው አሜን ይላል። ስለዚህ ሕይወት የተቀበልነው የእኛን የሕይወት ባህሪ፣ የሕይወታችንን መጠን፣ የቅድስናችንን መጠን፣ ችሎታችንን፣ አቅማችንን ታይቶ ሳይሆን እንዲሁ ነው የወደደን። እስቲ አንድ ሰው እንዲሁ ተወድጃለሁ ብሎ ይጮሃል። በዚህ ድምፅ አይሆንም፣ እስቲ በታላቅ ድምፅ እስቲ እንደዚሁ በሉስ። ምንም አይነት ምክንያት ሳይኖር በሉስ። ስፋቱንና ርዝመቱን ካለ በኋላ ከፍታውንና ምኑን ጥልቀቱን፣ እነዚህ ሁለት ነገሮች የሚያመለክቱት መሰላችሁ? ረጅም የሆነ በቃ ኢየሱስ በየትኛውም አቅጣጫ ሊጠላን እንደማይችል እንድናቅ ነው። እስቲ አሜን በሉስ። ምንድን ነው የምታወራው ከቅዱሳን ጋር በሉት። አጠገባቸው ለሱት የኢየሱስን የፍቅር ስፋት ነው በሉት። አንዳንድ ሰዎች ይመጡና እስቲ ተናገሩ ሲባሉ፣ ለምሳሌ ስለ ቅመም ብጠይቋቸው የተለያየ አይነት የቅመም ዘር ይነግሯቸዋል። ረጅም ሰዓት እስከሚደክማችሁ ድረስ ይሄ ቅመም ማለት ከነጭ ሽንኩርት ማለት። እሺ ስለ መኪና ብሏቸው ስለ መኪና ረጅም ሰዓት ይነግሯቸዋል። እኔ ይህን እውቀት አልጠላውም፣ ግን ምን ያህል ጥልቅ የሆነ እውቀት ስለ ክርስቶስ ፍቅር አለን? ምን ያህል ነው ስለ ክርስቶስ ፍቅር የምናወራው? ምን ያህል ገብቶናል? ወገኖቼ ሰው ሐዋርያው ጳውሎስ እብዶች ብንባል ያለው ለምዶ ተቃላችሁ፣ ያገኘውን ሰው ባገኘበት ሁኔታ የሚያወራው ስለ እግዚአብሔር ፍቅር ነው የሚያወራው።
በክርስቶስ ለመወደዱ ነው የሚያወራው። እስቲ አሜን ይላል። አሁን ተመልከቱ ቤተክርስቲያን ምን መስላለች? ምታወራው ነው እሱን እኔ አልተርከውም እናንተ ስለምታቆት ግን የቤተክርስቲያን ምድር ላይ ያለችው የክርስቶስን ጥልቅ ፍቅር እንድታወራ ነው። እስቲ አሜን በሉ። በኢየሱስ ስም ሰብር ያለው ሌላ ወሬ ሰብር ያለው የክርስቶስን ጥልቅ ፍቅር ኤጀንቶች ነን እዚህ ምድር ላይ ያለነው የእግዚአብሔርን ጥልቅ ፍቅር እንድናወራ ነው። ምንድነው መታወራው በሉት እስቲ ያጠጋባችሁ። አንዳንድ ኢየሱስ እነዛ የኤማውስቦች ሲሄዱ የጦለጉ የሚያወሩትን አያውቁ። በተለይ ይሄን ዘመን ይመስለኛል ሰው ምን እንደሚያወራ አይታወቅ። እስቲ የእግዚአብሔርን ቃል እስቲ አንሱ። አንድ ሰው ፊት ረጅም አታወሩም ከሰው ጋር ለመሰላችሁ ያልቃል ያንቀናል። እስቲ ስለ ዱሮኛ አካፑልኮ የሚል ፊልም አለ። እስቲ ስለ አካፑልኮ ጠይቁት። የእንትና ቀሚሷ ስለ እንትኗ ጫማ ብሎ አያቆምም። ለምን? በዛ ነገር ውስጥ ጥልቅ እውቀት አለው። ግን ምንድን ነው ማወቅ ያለብን? የክርስቶስን ፍቅር። እስቲ አንድ ሰው አሜን ይላልስ? እስቲ ታላቅ ድምፅ ይወደኛል ብላችሁ ጩሁ። እስቲ ይወደኛል። እርግጠኛ ሆኜ እነግራችኋለሁ በኢየሱስ ጥልቅ ፍቅር ውስጥ እውቀቱ ከገባን ነቢይ አንጠብቅም። ይወድሃል የሚል ድምፅ አንጠብቅም። እስቲ አንድ ሰው አሜን ይላልስ? ሚስጥር ልንገራችሁ። እግዚአብሔር ሚስጥር ደብቆ ነበረ ለረጅም ሰዓት ለአብርሃም፣ ለይስሐቅ፣ ለያዕቆብ በተለያየ ዘመናት ሚስጥር ያወራቸው ነበረ፣ ፍቅሩን ይናገር ነበረ። ይሄ የእግዚአብሔር ፍቅር ለሰዎች በድብቅ ይናገር ነበር ለተወሰኑ ሰዎች። በአዲስ ኪዳን ግን የተደበቀው እግዚአብሔር ፍቅር እግዚአብሔር ማንም ሳያየው ይወደን የነበረውን ፍቅር ልጁ ኢየሱስ መጥቶ ነው የተረከው። እግዚአብሔር ይወዳችኋል የተባለው በኢየሱስ ነው። እስቲ አንድ ሰው አሜን ይላል። እስቲ ሌላ ፍቅር የለም በሉ። እስቲ ቅድም ድራይቭ እያደረኩኝ የኢየሱስ ክርስቶስ ቁስል ፍቅሩ የተገለጠበት ቁስሉ እንደ ማንኛውም እንደ ሰውነት ቁስሎቻችን ደርቋል አልደረቀም ብዬ ባለቤቴ ጠየቋል። እኔ ጠየቁ እናንተ ልጠይቃችሁ ወንድሞቼ ለእናንተ የተሰቀለው የቆሰለው የኢየሱስ ክርስቶስ ቁስል በቀራንዮ መስቀል ላይ የቆሰለው ቁስል ደርቋል ወይስ አልደረቀም? እንዴት ነው የምታስቡት? ፍቅር እኮ ማለት ይሄ ነው። ስለምትወዱት ነገር እኮ ታወራላችሁ። ኢየሱስ እንደሚወደን ሲገባን ነገሮች እያነሱብን ይመጣል። ምን ፈራቸው ነገሮች ሁሉ እየሸሹ ይሄዳሉ። ምክንያቱም የተወደደ ሰው በሚወደው ሰው ቁጥጥር ስር ነው ያለው። በሚወደው ሰው ቁጥጥር ስር ነው ያለው። የሚወደን እየነገርኳችሁ አለሁት። ወደ ሶስተኛው ሐሳቤ ሲመጣ ይገባችኋል። የሚወደን እኮ አቅም የሌለው ችሎታ የሌለው ማድረግ የማይችል ሳይሆን የነገስታት ንጉስ የእግዚአብሔር ልጅ ኢየሱስ ነው ወደደን። እስቲ አንድ ሰው አሜን ይላል። እስቲ ታላቅ የሆነ ጌታ የሆነ መውደዱ ደግሞ ፌድ ማረግ የማይቀየር ሊያረጅ የማይችል ሊደበዝዝ የማይችል ሊለወጥ የማይችል በዛ ጥልቅ ፍቅር ነው የተወደድ ነው። እስቲ አንድ ሰው አሜን ይላል። እስቲ ተወድጃለሁ ብላችሁ ጩሁ። እስቲ አንድ ሰው አሜን ይላል። ነቢዩ ወደ እናንተ የሚመጣው የእግዚአብሔርን ፍቅር ደግሞ ሊነግራችሁ እንጂ ኢየሱስ ከሰራው ውጪ ማንም ስለዛ ፍቅር ሊነግረን አይችልም። ጥልቅ ፍቅር ተወደናል። እስቲ አንድ ሰው አሜን ይላል። ተወድጃለሁ ብላችሁ ጩሁ። እስቲ ሃሌሉያ የተወደድኩ ነኝ ብላችሁ ጩሁ። እስቲ በእግዚአብሔር ልጅ ኢየሱስ ተወድጃለሁ በሉ። እስቲ ጳውሎስ እንደዚህ ነው የሚላቸው የኢየሱስ ክርስቶስን ጥልቅ ፍቅር ምን ያህል መሆኑን ምን ያህል እስቲ ምን ያህል እንደው ተወደዳችሁ አስቡ። እስቲ አንድ ባልና ሚስት ጠርቼ ምን ያህል ነው ሐምርዬ አሹ የሚወድሽ ብላት ልትነግረኝ የምትችለው አሹ የገለጠላትን ያህል ነው። ከዛ በኋላ ታቆማለች። ኢየሱስ ምን ያህል ነው ወደደን? የዛሬ ቤት ስራይ ነው። እስቲ አንድ ሰው አሜን ይላል። ምን ያህል ተወዳል? ስለማይታወቅ እዚህ ጋር ግን ይህንን እንድናወራን ያለ ነው። እስቲ አሜን። ወሬ አልቅብኝም በሉስ። ተወድጃለሁ በሉስ። ወሬ አይለቅብህ በሉት። እስቲ ወንድማችሁን ተወድሃል በሉት። እንደ ተወደድክ ልጅ በእግዚአብሔር ፍርሃት ኑር በሉት። እስቲ ሃሌሉያ። የክርስቶስን
ፍቅር ለማወቅ ትበረቱ ዘንድ እነዚህ አሁን ይሄ ማነሳቸው አውቄ ነው ስብር ስብር አርግ ማረጋቸው ለመሰላችሁ ብዙዎቻችን ጊዜ ምናጠፋው ክርስቶስን በማወቅ ላይ አይደለም ምን በረታው ወይ በወደቀ ላይ ድንጋይ ለማውረድ ነው በቃ አንድ ሰው ሲወድቅ እሱ ላይ ማት ለማውረድ ብርቶች ነን ያለንን ሁሉ ማት ሲደበድብ ነው ሙሉ እስቲ አንድ ወሬ እናውራ ቀኑ ሙሉ ብርቶች ነን አግሬሲቭ ሆነን ነው እናውራው በቃ ማህል ሁሉ ገብተን በቃ አናሳልፍም ስናውራ ለምሳሌ ብርቶች ነን በዛ ነገር ላይ ምን ያህል ብርቶች ነን ስለ ክርስቶስ ፍቅር በማውራት ለአሕዛብ አይደለም እነግራችሁ ከቅዱሳን ጋር እስቲ አንድ ሰው አሜን ይላል እስቲ ደውላችሁ ወንድሜ በክርስቶስ የተወደድክነ እግዚአብሔር ካንተ ጋር ነው ይሄ እኮ የእግዚአብሔርን ፍቅር ማውራት ነው ለዚህ ነው ያለ ነው እስቲ አሜን በሉስ አፌን አልዘጋም ብላችሁ ጩሁ እስቲ ሃሌሉያ ተወድጃለሁ ብላችሁ ጩሁ እስቲ አሜን በሉስ ሃሌሉያ ለዚህ ነው ጳውሎስ ገብቶታል ያው ነው ኢየሱስ እነ ጳውሎስ ያበዱለት ኢየሱስ ያው ነው ባራታ ካጃ ሳካ ብራፋድ እሺ ያው ነው ብላችሁ ጡሲ ያው ነው ሊሆን የሚችለውን ልንገራቸው ሊሆን የሚችለው ያው ሳይሆን ቀርቶ ሳይሆን ቁጥር 7 በጣም አንኳር ሐሳብ ነው የእግዚአብሔርን ቃል የነገራችሁ መሪዎቻችሁን አስቡ መሪዎች ሊሆኑ ይችላሉ ወደቁት መሪዎች ሊሆኑ ይችላሉ በትክክል ስለ ክርስቶስ ያነገሩን ማተም ያወሩን ታሪክም ያወሩን ፍልስፍና የሚያወሩን ወሬ የሚያወሩን ፖለቲካ የሚያወሩን መሪዎች ሊሆኑ ይችላሉ ኢየሱስ ግን እነሱ የሚሉት አይደለም ያው ነው ሰዎችን የማይጠላ እግዚአብሔር ልጅ ማንንም በዘሩ ምክንያት በባህሪው ምክንያት በጾታው ምክንያት በቁመቱ ምክንያት በእድሜው ምክንያት የማይጠላ የቤተ ክርስቲያን መልእክት ይሄ ነው ይሄን እንድናወራን ያለ ነው እስቲ አንድ ሰው አሜን ይላል ቢሮ ምንድነው ተወራው ሰፈር ምንድነው ተወራው ምንድነው እናወራው ስለ ክርስቶስ ፍቅር ነው ወይስ ክርስቶስን እየሰወረው ያሉት መሪዎች ሊሆኑ ይችላሉ ወይም የእግዚአብሔርን ቃል የሚያወሩት ሊሆኑ ይችላሉ ኮት የሚያረጋው ማንኛውም የእግዚአብሔርን ቃል የሚያወራው ሰው ሊሆኑ ይችላል ግን ኢየሱስ ያው ነው በመውደድ ያው ነው ኢየሱስ ብሔር ለይቶ አይወድም ሁሉን ይወዳል ሚጠላው ሰው የለም ኢየሱስ እስቲ አንድ ሰው አሜን ይላል በእግዚአብሔር የተጠላ ሰው የለም ብላችሁ ጩሁስ እንደው ልንገራችሁ ብዙዎች በመጥላት መርከብ ውስጥ ባለንበት በዚህ ዘመን ውስጥ እኛ ምን ጠላቸው ሊሆኑ ይችላሉ በእግዚአብሔር የተወደዱት ምክንያቱም ጳውሎስ ያሳድዳቸው የነበረው ቅዱሳኖች በኢየሱስ የተወደዱ የእግዚአብሔር ነበሩ ወንድሞቼ በእግዚአብሔር ተወደናል የመጨረሻው ሐሳብ በዚህ ሐሳብ ውስጥ የኢየሱስን ፍቅር ስለማውራት ውስጥ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ተሞሉ ዘንድ ይላል ይሄ ማለት ስለ ፍጹም ሙላት የተወሰነ ሐሳቦችን እንግራችሁ ፍጹም ሙላት ማለት የሆነ ምን ተበቀ የሆነ ሙልት የሆነ ኃይ ማለት አይደለም እግዚአብሔር አብ ኢየሱስን የሚወደውን መጠን ወልድ አብን የሚወድበት መጠን አብ ጥርጣሬ እንደሌለው ወልድ እንደማይወደው እየሰማችሁ ነው አይደል በአብና በወልድ መካከለ ያለው ፍቅር ጥልቅ ፍቅር ነው እዛ ፍቅር ውስጥ ነው የገባነው እስቲ አሜን አብ ወልድን ይወደዋል አይደል ወልድ አብን ይወደዋል አይደል የዛ አይነት ሙላት ተጠብቆልናል እየገባን ሲመጣ ለካ ኢየሱስ አብ አባቱን የሚወደውን ያህል ነው የሚወደኝ ወልድስ አብስ ወልድ የሚወደኝን ያህል የእግዚአብሔር ፍጹም ሙላት ማለት ነው እግዚአብሔር ያለውን ጥልቅ ፍቅር ለኛ ክፍት አርጎልናል እዛ ውስጥ መግባት ይቻላል እስቲ አሜን መጥላት አይፈቀድልህም ብላችሁ ጨብጡ ታጠግባችሁ ነው ሰላም ነው አይደል ምንም አይነት መለከ የላችሁ ማንንም ለመጥላት
ሰላም ነው አይደል? ምክንያቱም ከክርስቶስ ምንም አልተማርንም፣ ጥላቻን አልተማርንም። ይሄን ነው እየተናገረ ያለው። ሁለተኛ ሐሳቤ በትናንትና በዛሬ እስከ ዘላለም ውስጥ የኢየሱስ መድኃኒትነትን ያው የሆነ መድኃኒት ነው። ይሄን ሐሳብ አንድ መድኃኒት አየውና ግን ስሙ አለ መድኃኒቱን የሚወስደው ሰውዬ የመድኃኒቱ ስም የተመረተበት ዓመተ ምሕረት ወይም ቦታ ኤክስፓየር የሚያርግበት ጊዜ አለ አይደል? ይህ መድኃኒት ቦታው ስሙን ማንነቱን ወይም የመድኃኒቱ አይነት ከበሽታው ጋር የተገናኘ ነው። አንድ መድኃኒት ለሁሉም አይሆንም። ዮሐንስ ወንጌል ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 17 ነው ማየው። እኛ አይተነዋል አባት ልጁን ያለም መድኃኒት ሊሆን እንደላከው እንመሰክራለን። ምን አለ ዮሐንስ? ኢየሱስ የዓለም መድኃኒት እንዲሆን አባቱ ልኮታል። ኢየሱስ መድኃኒትነቱ በምን ደረጃ ነው ወይም በምን አይነት ነገር ላይ ነው? በሁሉ ላይ። እስቲ አሜን። እቺ ነገር ሙቀቷ ፓስተር ይበስማ። እስቲ በሁሉ ላይ ብላችሁ ጩሁ። እስቲ በሁሉ ላይ በሉ። እስቲ የኢየሱስ ፍቅር ምን አይነት ነው? በሁሉ ላይ። እዚህኛው ላይ ደግሞ እግዚአብሔር መድኃኒት አድርጎ ለዓለም ኢየሱስን የላከው በሁሉ አይነት በሽታ ላይ ነው። አሜን ነው? እስቲ ጮክ ብላችሁ አሜን። ኢየሱስ ማድነው ነገር የለም፣ ያው ነው። አንዱ መድኃኒት የሆነው ኢየሱስ ለኤችአይቪ ይሆናል፣ ለካንሰር ይሆናል፣ ለሱካር በሽታ ይሆናል፣ ለነርቭ ይሆናል። አልደረሰውም፣ አንዳንድ ሰው አልያዘም። እስቲ አሜን በሉ። ለምን ይሆናል? ያው መድኃኒት ለሁሉ ይሆናል። ከኃጢአት ለመዳኛ ይሆናል። ከእርግማን ወደ በረከት ለምጥ ይሆናል። ከሞት ወደ ሕይወት መሻገር ይሆናል። ኢየሱስ ለሁሉ መድኃኒት ነው። ጳውሎስ ያው ነው ብሎ ያስቀመጠው ሁለተኛ በመድኃኒትነት ነው። አሁን በነ ጳውሎስ ዘመን ኢየሱስ ይሰራ ነበር። አሁንስ ያው ነው። አሜን። እስቲ ያው ነው በሉስ። ተውተው አይ ኤክስፓየር ዳርጓል። አንዳንድ እምነቶች እኮ በዶክትሪን ደረጃ ይላሉ እኮ ምን ይላሉ መሰላችሁ? በሐዋርያት ዘመን ይሰራ ነበር ብለው ኤክስፓየር ዴቱን ወይም የማዳን አቅሙ በዛ ጊዜ ያቆመ ነው የሚሉ አሉ እኮ በዶክትሪን ደረጃ። ስለዚህ ፈውስ አያስፈልግም፣ ለፈውስ አእምሮ ሰጥቶናል፣ በአእምሮአችን ውስጥ በሚመጡ ዶክተሮች እንጠቀማለን፣ ስለዚህ ለመዳን ችግር የለም ብሎ የሚያስቡ ሰዎች አሉ። እኔ ያልኳቸው አለሁት ያው ኢየሱስ በነ ጳውሎስ ይሰራ የነበረው ኢየሱስ አሁንም ያው መድኃኒት ነው። እስቲ አንድ ሰው አሜን ይላል። ከቻሉ ታዲያ ለምን ማስክ ታደርጋለህ? አፍ ላይ ለምን ትዘጋለህ? ሸፍነህ ለምን ተቀመጥክ? ስላልቻሉ ታዲያ እነሱ እኮ ማይችሉት ኢየሱስ የሚያድነው ብዙ ነገር አለ። እስቲ አንድ ሰው አሜን ይላል። እስቲ ዓለም ማችለው በሉ። እስቲ ማችለው ብለህ ያገዛችሁላት እንዴ? እስቲ ዓለም ማችለው በሉ። እስቲ ዓለም ማችለው ኢየሱስ የሚችለው ብዙ ነገር አለ በሉ። እስቲ ኢየሱስ የሚችለው ብዙ በሽታ አለ። እስቲ አሜን። እስቲ ይችላል ብላችሁ ጩሁ። እስቲ ይችላል ብላችሁ ጩሁ። ኢየሱስ ያው ነው በሉ። እስቲ በነ ጳውሎስ ኢየሱስ ሲሰራ በእኛ እንዳይሰራ የከለከለው ሕግ የለም፣ ያው ነው። ግን እነ ጳውሎስ በጣም ጥንቃቄያቸውን ላሳያችሁ፣ በነ ጳውሎስ ላይ የእግዚአብሔር ስራ፣ የእግዚአብሔር ማዳን፣ የእግዚአብሔር ፈውስ ሲሆን ጨርቃቸውን ሰው ሲይዝ ደንግጠው ነው የሚጠፉት። ለምን መሰላችሁ? እራሳቸውን ሰዎች ላይ መሳል ስለማይፈልጉ ጳውሎስን እንዳያመልኩት ይጠነቀቁ ነበረ። እነ ጳውሎስ በእኛ ዘመን ቢኖሩ አንድ ሰው ጠርቶ እንዴት ነው የሚያረግሽ? እንዴት ያረግሻል? እንዴት ነው የሚያረግሽ? ይገፋሽ ነበር? ተመልከቱ፣ ይገፋሽ ነበር። ኧረ እባክህ ጋዜጠኛው። ጳውሎስ በእኛ ዘመን ቢኖሩ ከፈወሰ በኋላ ልክ እንደ ኢየሱስ ለማንም እንዳትናገሩ
ለምን ብላችሁ ጠይቁኝ? ሰዎች wrong way እንዳይተረጉሙት ጳውሎስ አምላክ ነው እንዳይሉ ኢየሱስ እንዳይደበቅ እንዳይሰወር ብዙዎች በዚህ ዘመን የሚያረጉት ሁሉ ራሳቸውን የመሳል አገልግሎት ቁጭ አርገው እንዴት ያረጋሻል? በቃ ከዛ በኋላ ተመልከቱ እንዴ ነው የሚያረጋሽ ሲቀጥ እሷም ደግሞ መካቱ ምስኪናት እንዲያረጋይ ነበር እሱ ቪዲዮውን ያስቀር ወገኖች መንፈሳዊ ስራ በእግዚአብሔር ጥልቅ ፍቅር የተሰጠን እንጂ የሰው ውጤት አይደለም። እስቲ አንድ ሰው አሜን ይላል። ከኛ ጋር ይገናኝም ከእግዚአብሔር ጥልቅ ፍቅር የሚገናኝ ነው። ብንፈወስ ታምራት ይሆን ብንባረክ ከአጋንንት ነጻ ብንወጣ ከእግዚአብሔር ጥልቅ ፍቅር እንጂ ከኛ ችሎት አይደለም። እስቲ አንድ ሰው አሜን ይላል። ከኔ ጋር ይገናኝም ላችሁ ጡሲ የእግዚአብሔር ሥራ በሉሲ ከሰሪው ጋር ይገናኛል በሉሲ ሰሪው አብ ነው በሉሲ ኢየሱስ እንደዚህ አለ አባቴ ይሰራል እኔም እሰራለሁ። የሥራው አይነት ሊለያይ ይችላል ሥራው ባለቤቱ ግን አባቴ ነው አለ። እስቲ አንድ ሰው አሜን ይላል። ሰው ይድን በሉሲ ካጋንንት ሥራት ቢፈታ በሉሲ ለአብ ክብር ነው በሉሲ ለኔ አይደለም በሉሲ ጮክ ብላችሁ አሜን። ሰው ይድን እናንተ እንዲጠቅማል እንዲኮ ነው የሚለው። በመድር አንድ ሰው ሲድን ወዲያው ምን ይሆናል መሰላችሁ? ሪፖርት ወደ ላይ ይሆንና ወደ ላይ እልልታ ይሆናል። አንተ እንኳን እልል ሳትል ዛሬ ለምን ይባላል? ለምን? የሰዎች መዳን ጉዳይ ከኛ ጋር የተገናኘ ሳይሆን ከአብ ጋር የተገናኘ ነው። ከእግዚአብሔር ፍቅር የተገናኘ ነው። እስቲ አንድ ሰው አሜን ይላል። በተለይ አሁን በዚህ ሰዓት ብዙ ነቢያት ቢሆኑ ድንጋይ ሁሉ ያነሱብኛል። ግን ችግር የለውም የምትሰሩት ሥራ ከእናንተ ጋር ይገናኝ። የሥራው ባለቤት አብ ነው። አንተ ምስክር ነህ። ዮሐንስ እንደዚህ ይላል እንመሰክራለን። ምስክር እኮ ከሳሽም አይደለም ተከሳሽም እኮ አይደለም። ምስክር ምን እንደወጣቃላችሁ ያየውን የሰማውን የሚያወራ ነው። ሰላም ነው ወይ እንዳትሉ ያሜን በሉስ። እስቲ ምስክር ነህ በሉት አጠገባችሁ ልስ። ምስክር ምን አይደለም? ታምራት እኮ አድራጊ አይደለም ተናጋሪ ነው። እንደውም እዚህ ሀገር ቶሎ አትመስክር ይባላል ወደ አንተ ስለሚዞር ማለት ነው። ፖሊስ መጥቶ በጀመረው ጠይቀ አይታለሁ ነው የሚለው። አዎ ካልክ በቃ እሱን ይተውና እንዴት አየ መቻየ እንዴት ያረቀ ይላል። ዮሐንስ እንደዚህ ነው ያለው የኢየሱስ ማዳን ምስክሮች ነን። እንዴት ምስክርነት እንደሚበላሽ ላሳያችሁ። እስቲ እንዴት ነው የተፈወስከው አሉት ያን አይነ ሰው። እኔ ከጻነት የጀመረው አይነ ሰውር ነበርኩ ግን ኢየሱስ መጣና አይኖቼን ዳሰሰኝ ተፈውሻለሁ። እግዚአብሔርን አክብር። ሌላ መግነያ ከሆነ ከልጅነት አውቀ አይነን ጨፍነ ቢሆንስ? አይነቱ ሰውር ሳትሆን አይነን ጨፍነ ሊሆን ይችላል። ታምር ሰራህ እንዲባል ምናም ሲሉት ኖ ኖ ኖ ነው ያቃለው ውሮኝ ተፈጠረ ያለው እሱ ፈወሰኝ። እስቲ አንድ ሰው ከኤችአይቪ ዳን አይ እኔ ድሮም የለብኝም ነው የሚለው። ለመሰላችሁ የሰው ኩራት ውስጣችን አለ። ግን ምስክር ከሆነን በየደቂቃው እኛ ከማናቃቸው ብዙ በሽታዎች ከምናቃቸው በሽታዎች በየቀኑ እኮ ነው የምንፈወሰው። እስቲ አንድ ሰው አሜን ይላል። እስቲ ተፈወሰ አንድ ሰው አሜን ይላል። እስቲ ተፈውሻለሁ ብላችሁ ጡሰ መድኃኒት ውስጥ ያለ በሉሰ ኢየሱስ መድኃኒት ነው በሉሰ ሌላ አላይም በሉሰ ኢየሱስ መድኃኒቴ ነው በሉሰ ኢየሱስ መድኃኒቴ ነው ያው ነው ራስን አሟል ያው ኢየሱስ ያድናል። ጨጓራን አሟል ያው ኢየሱስ ያድናል። ኤችአይቪ ነው ያው ኢየሱስ ያድናል። ታመሃል በምንም አይነት ሁኔታ ኢየሱስ መድኃኒት ነው። ለኛ ብቻ አይደለም እንደዚህ ነው የሚለው። እኛ አይተናል አባት ልጁን የዓለም መድኃኒት አድርጎ ልኮታል። እስቲ አንድ ሰው አሜን ይላል። ያየ ሰው እስቲ አንድ ሰው አሜን ይላል። ኢየሱስ ያድናል ብሉስ። በተለይ በዚህ አሁን የምታዩኝ ሰዎች እርግጠኛ ሆኜ እነግራቸዋለሁ መድኃኒት ኢየሱስ ነው። ኢየሱስ ያድናል። አሁን ኢየሱስ ያድናል ስንል ብዙ ጊዜ ከወንጌል ስርጭት ጋር ብቻ አይደለም ከሁሉ አይነት ነገር ኢየሱስ ያድናል። ተከበህ ሊሆን ይችላል
ባንተና በሞት መካከል አንድ ርምጃ ሊሆን ይችላል። በማህተብ የተረጋገጠ ጥፋተኛ ሆነ ሊሆን ይችላል። ከዛም ኢየሱስ ያድናል። እስቲ አንድ ሰው አሜን ይላል። እስቲ ያድናል ብላችሁ ጩሲ። ኢየሱስ ያድናል። ያው ነው። ብዙ ጊዜ በጣም ጠላት እየተጠጋ መጣ ማለት እየጠፋን ነው ማለት አይደለም። በእግዚአብሔር አሰራር የእግዚአብሔርን ልዩ ማዳን እንድናይ ነው። ሐማኮ መስቀያ ዘጋይቶ ሚሰቀሉበትን ወራት ጨርሶ ደብዳቤ ይዞ ደብዳቤው ላይ ማህተብ ካርቴክስ አስደርጎ ነው የወጣው። በዛ ምሽት ግን ታሪክ የሚቀይር አምላክ ስለነበረ እግዚአብሔር ነገር ተገልብጦ አድሮ ሐማ ቦታውን ቀይሮ አደረ። ለምን ብላችሁ ታስቡ? በእግዚአብሔር የማዳን ጉዳይ የእግዚአብሔር ማዳን አላደረችም ይላል እግዚአብሔር ቃል ሲናገር። አንተ ጋር አልደረሰም አልነካህም ማለት አድንም ማለት አይደለም። እግዚአብሔር ቆየ ማለት አድንም ማለት አይደለም። እግዚአብሔር ወደ አንተ ቅርብ አይደለም ማለት አትፈወስም ማለት አይደለም። ነገር ግን እግዚአብሔር ሲመጣ ወዲያው ነገሮች ይቀየራሉ። እስቲ አንድ ሰው አሜን ይላል። እስቲ ከዚህዬ የተወሰኑ ስለ ማዳን የሚናገረውን የእግዚአብሔርን ቃል ላይና እናጠቃላለን። ሶስተኛውን ሐሳብ ተናግረን መድኃኒት የሚያስፈልገው መጀመሪያ ለማን ነው? ገዚ ያነብልናል ሉቃስ 5 ቁጥር 31 ላይ ተባረክልን። የመጀመሪያ ለመፈወስ አንድ ሰው ህመምተኛ መሆኑን ማመን አለበት። ህመምተኞች ምን ያስፈልጋቸዋል? መድኃኒት ያስፈልጋቸዋል። ጤነኞች መድኃኒት ያስፈልጋቸው ማለት። ሁለተኛው ሐሳብ እዚሁ ሐሳብ ውስጥ ሐዋርያት ሥራ ምዕራፍ 13 ቁጥር 23ን ያነብልናል። አሁን ስለ መድኃኒት ነው እያወራሁ ያለሁት። ቢቢሲ ተነስቶ መቼም ቢቢሲ እና ሲኤንኤን ኢትዮጵያ የሆነ መስበክ በጣም ከባድ ነው። በተለይ በዚህ ዘመን ቢቢሲ ስን ሰው ይችላል። ግን ሲኤንኤን ቢቢሲ ማለት ኃጢአት ማለት አይደለም። እስቲ ሰላም በሉ። አሜን ነው አይደል? ሰላም ነው። ጠፋችሁብኝ እኮ ለምን? በተለይ በዚህ ሰዓት ቢቢሲ ሲኤንኤን ካልኩ ብዙ ሰዎች ሊከፋቸው ይችላል። ግን ቢቢሲ እና ሲኤንኤን በዚህ ሰዓት ላይ ብድግ ብለው የኮቪድ 19 በሽታ መድኃኒቱ ተገኘ ቢሉ ሁላችሁም ወይም ሁላችንም ተጠራርገን መድኃኒት የሚታደልበት ቦታ ነው የምንሰለፈው። ለምን ብላችሁ ብታስቡ እነሱ ስለነገሩን። መድኃኒት እንደተገኘ ዓለም እኮ አታውቅም። አሁን እኮ በጣም የሚያሳዝነው ነገር ኢየሱስ የእግዚአብሔር ልጅ ኢየሱስ የሚያድን እንደሆነ የገባው ክርስቲያን እንዳልገባው እየተመላለሰ ስለሆነ ነው እንጂ እኮ መድኃኒት እየደበቅን ነው እንጂ እኮ መድኃኒቱ በእርግጥ በደንብ ገብቶን በሁሉ ጊዜ የሚሰራ ኤክስፐርድ ያላደረገ የሚያድን እንደሆነ ገብቶን እኛ ስንመላለስ እኮ ብዙ እኮ በሽተኛ መድኃኒቱን ፍለጋ ይመጣል። እስቲ ዓለም እንደታመመች የምታውቁ መድኃኒት እንደሚያስፈልጋት የምታውቁ ክብር ለኢየሱስ ይሁን። እስቲ አንብብልን ሐዋርያ ሥራ ምዕራፍ 13 ቁጥር 23 እግዚአብሔር ለሰው ዘር መድኃኒት የሆነውን ኢየሱስን ልኮታል። ሰላም ነው ወይ? እስ ኢየሱስ የዓለም መድኃኒት ነው በሉ። አሁን እኮ ፈውስ እየተካሄደ ነው። አሁን በመንፈስ ሳይ ሰርጀሪ እየተደረገ ነው። ብዙዎቻችን ዶክተሮች የነገሩን ሁሉ በሽታዎች እየለቀቁ ነው የሄዱት። ለምን ብላችሁ ስታስቡ መድኃኒት ስለወሰድን መድኃኒቱም ኢየሱስ ስለሆነ። እስቲ አንድ ሰው አሜን ይላል። ሐዋርያ ሥራ ምዕራፍ 5 ቁጥር 31 ላይ ስለ መድኃኒት ነው ማውራችሁ። ብዙ ጊዜ ስለ መድኃኒት የተጠቀሱትን የእግዚአብሔርን ቃል ማየቱ ጥሩ ነው። ሰላም ነው ወንድሞቼ። ሐዋርያ ሥራ ምዕራፍ 5 ቁጥር 31 ተባረክልን። እግዚአብሔር ከፍ ያደረገው መድኃኒት አለ። ሰላም ነው ወይ? ከፍ ያደረገው መድኃኒት አለ።
የመጨረሻው ሐሳብ መዳኒት ሲገባጩ እነዚህ ሰዎች የመሰከሩትን ነው የምትመሰክሩት። ዮሐንስ እንደተናገረው ዮሐንስ ወንጌል ምዕራፍ 4 ቁጥር 42 ነው የሚያነብልን ከዚህ ይሄ መዳኒት ሲገባል ወዲያው ምን ሆነውን አክት ነው ምነግራችሁ አንብብልን እስኪ አሁን የምናምን ስለካሻ አይደለም እኛ ራሳችን ሰምተናልና እርሱም በእውነት ክርስቶስ የዓለም መዳኒት እንደሆነ እናውቃለን ይሏል። ሴትዮዋ እስሯ ተሰብሮ ታሪኳ ተቀይሮ ወደ ሰማርያ ከተመለሰች በኋላ ነገረቻቸው። ክር ብሎ ሰዎች መጡና አዩት። ልክ ኢየሱስን ሲያዩት ሲገባቸው ሴትዮዋ መጣችና ልታወራ ስትል በቃ እንዳታወራ ያሏት። ምክንያቱም መድኃኒቱ ኢየሱስ አንቺ እንደተናገርሽ ብቻ ሳይሆን እኛ ማይተነዋል። እግዚአብሔር ለዓለም የላከው ክርስቶስ መድኃኒት እንደሆነ ገብቶናል አሉ። ይሄን እንድናወራ ነው ምድር ላይ ያለ ነው። እስቲ አሜን። እስቲ ወሬ ይሄ ነው በሉ። ኢየሱስ ያድናል በሉ። በተለይ ስለ ብራንድ እናወራ ሰዎች ይገርማል። እኔ በቀደም ይሄን ትምህርት ያዘጋጀው ጌታ ይባርክ ፓስተር መኪናዬን ያስተካከልኩ ከውስጥ የመኪናዋ የገዛዋት ጊዜ ያለ ነገር አየሁና 2016 ዲሴምበር ላይ ያገባት የገዛዋት መኪናዋና ልክ ያየው አሁን መኪናዋን ማየት ሲጀምር በዛ ጊዜ ነበርዋን ከለቀይራለች። እንደገዛዋት አይደለችም እያረጀች መጣለች። ከዛ ነገር ያረጃል ማለት ነው አልኩ። ነገሮች ያረጃሉ ይቀየራሉ ወገኖቼ። ያው የሆነው ኢየሱስ ብቻ ነው። ይኸውላችሁ በጣም ተደንቀን ቀኑን ሙሉ እያወራን ታየኔ መኪና አየሁ። ሞዴሉ ነው ማርኩ ነው ከለሩ ነው ውስጡ ነው ቦዲው ነው ስፋቱ ነው አዩ የኔ መኪና ያላችሁት መኪና። ከተወሰነ ወራት በኋላ ያግለታችን ሁሉ ጠፍቶ ስለ መኪናችን ማውራት ሁሉ በፊት ፊልለፊት እናቆማት መኪና አሁን ወስደን ጫካ ነው እናቆማት በተጎዳችበት ቦታ እንዳይታይ። የተላላጠ ከሆነበት የተላላጠቸውን እንደዚህ ደብቀን እናቆማለን ለምን ሰው እንዳያት። ፕራውድ እናረግባን ነበር በጣም ነው በዛች መኪና እኮ እንደዚህ አርገን በስማሚኒ መኪና ራባፎር እኮ አንደኛ ምን ላ መኪና እንደብቃታል። ለምን ብላችሁ ታስቡ የማታረጅ የማትለወጥ ስለሚመስለን። ማይለወጠው የማይቀየረው የእግዚአብሔር ፍቅር ብቻ ነው። እስቲ አሜን። ዛሬ ይውላችሁ በምድር ላይ ትልቅ የሆነ ይውላችሁ የማይታይ ድብደባ አላረግን የመጣሁት ኢየሱስ ብቻ ነው የማይለወጠው። ሰን ሰዋሜን ይላል። በቀደም እንደ ድንገት ፌስቡክ ሳይ በስማ ይሄ ሰውዬ ኢየሱስን መሰለኝ አለ አንድ ሰው። ኢየሱስን የሚመስል ማንም የለም። እስቲ አንድ ሰዋሜን ይላል። ምክንያቱም ኢየሱስ ስለኛ ሞቶልናል። ማንም ሊሞትልን አይችልም። እስቲ አሜን። ከሞተልኝ ውጪ ብላችሁ ጩሁ። እስቲ ሚሞትልኝ የለም ብሉ። እስቲ ሰላም ነው አይደል? ሶስተኛና የመጨረሻ ሐሳቤ በትናንትና በዛሬ በዘላለም ውስጥ የክርስቶስ የበላይነት። እስቲ የበላይ ነው ብላችሁ ጩሁ። እስቲ ፓስተር ለካ አንዳንዴ ይቸገራል እውነቱ። እስቲ በታላቅ ድምጽ የበላይ ነው ብለን እንጩ። እስቲ የበላይ ነው ኢየሱስ የበላይነት ያው ነው። በትናንትና በዛሬ ውስጥ በዘላለም ውስጥ ኢየሱስ የበላይ ነው። እስቲ አንድ ሰው አሜን ይላል። እስቲ እስቲ ከፍ ትላለህ ብለህ እኮ ብድግ ብለህ ራባራ ነው የምትለው እያልኩ አለሁት። የምታመልከው ኢየሱስ የበላይ ነው። እኔ በላይ ላልሆን እችላለሁ። ቤተክርስቲያናችን ትንሽ ልትመስል ይችላል። በዚህ የምትመለክ የሚመለከው ኢየሱስ ግን የበላይ ነው። እስቲ አንድ ሰው አሜን ይላል። እስቲ የበላይ ጌታ ብላችሁ ጡሲ የበላይ የሆነ ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ከምንድን ነው የበላይ የሆነው? በኤፌሶን ምዕራፍ 1 20ና 21 ላይ የእግዚአብሔር ቃል እንደዚህ ይላል ከሃያላንና ከጌቶች ሁሉ በላይ። እስቲ አንድ ሰው አሜን ይላል።
ኢየሱስ ጌታ አይደለም። ኢየሱስ የጌቶች ሁሉ በላይ ነው። አሜን። እስቲ አንድ ሰው አሜን ይላል። እስቲ ኢየሱስ የጌቶች በላይ ነው በሉ። እስቲ ጌታ ብቻ ሳይሆን የጌቶች በላይ ነው በሉ። እስቲ ዛሬ በጣም የሚያስፈራሩን ሰዎች ይኖራሉ አይደል? የነሱ የበላይ ነው ኢየሱስ። አሜን። እስቲ አሜን በሉ። አሜን። ኢየሱስ የባይደን የበላይ ነው። አሜን። ኢየሱስ የዶክተር አብይ የበላይ ነው። አሜን። የጣፋችሁ። አሜን። እስቲ ኢየሱስ የአሜሪካ የበላይ ነው። አሜን። ኢየሱስ እስቲ የዩናይትድ የኪንግደም የበላይ ነው። አሜን። ኢየሱስ የተባበሩት መንግስታት የበላይ ነው። የመጨረሻው የተባበሩ መንግስታት ነው እንዴ? የአሜሪካ መንግስት ነው እንዴ? ማን ነው ይበላል? የእግዚአብሔር ቃል ሲናገር ክርስቶስን ከሙታን ሲያስነሳው ከሃያላንና ከጌቶች ሁሉ በላይ ኔቶም ይባላል። ያ የሰሜን ቃል ኪዳን የዓለም ሁሉ ሃያል ይባላል። የነሱ የበላይ ነው ኢየሱስ። እስቲ ኢየሱስ የበላይ ነው ብላችሁ ጩሁ። በታላቅ ድምፅ እስቲ የበላይ ነው በሉ። እስቲ አሁን እኛ ኢየሱስ የበላይ ነው ስንል ከፍ የሚል አይደለም፣ ያው ነው። እኛ ምስክሮች ነን እንጂ በመናገራችን አይደለም ኢየሱስን ከፍ የምናደርገው። እግዚአብሔር ከሙታን አስነስቶ ያለ ልክ ከፍ ሲያደርገው ከጌቶች ሁሉ አንድ፣ ሁለተኛ በዚህ ዓለም ሳይሆን ሊመጣ ባለው ዓለም ሁሉ ነው። ማካሮታ ካሳካብረ አሁን ይሄ ዓለም ብቻ ነው ይመስለን አይደል? አሁን ምናስበው ኢየሱስ እኔ በላይ ነው። የሚመጣ ዓለም ላይ ራሱ ኢየሱስ የበላይ ነው። እስቲ አንድ ሰው አሜን ይላል። እስቲ የእግዚአብሔር መገለጥ ኢየሱስ ነው ብላችሁ ጩሁ። የእግዚአብሔር መገለጥ ኢየሱስ ነው። እግዚአብሔር አበራልህ ማለት ኢየሱስን ነገረህ ማለት ነው። ኢየሱስን አወቅህ ማለት አሁን በሚኖረው መልክ አንኖርም፣ እየጨመረ ኃይላችን ይጨምራል። ለምን ብላችሁ ታስቡ። ኃያል የምንላቸው ሁሉ ከኢየሱስ ጋር ሲገናኙ የነሱ የበላይ ነው ኢየሱስ። ከሚጠሩ ስሞች ሁሉ በላይ ነው። እስቲ አሜን። ከሚጠሩ ምን እስቲ አሜን በሉ። እስቲ የኢየሱስ ስም የበላይ ነው ብላችሁ አውጁ። እስቲ በክርስቶስ ባደረገው የሥራው ሁሉ። ስለዚህ አሁን ሶስት ነገሮችን ውስጣችሁ እንድታሰላስሉ ልተው። የመጀመሪያ ኢየሱስ ክርስቶስ በትናንትና በዛሬ እስከ ዘላለም ውስጥ ፍቅሩ አይለወጥም። ሁለተኛ የኢየሱስ ክርስቶስ ማዳን በትናንትና በዛሬ በዘላለም ውስጥ ያው ነው። እስቲ አሜን። ኤክስፓየርድ አያረግም። ኢየሱስ የቤተ ክርስቲያን መልእክት አይደለም። ኢየሱስ የእግዚአብሔር መልእክት ነው። ኢየሱስ የሰው መልእክት አይደለም፣ የአብ መልእክት ነው። ሶስተኛው ኢየሱስ በትናንትና በዛሬ በዘላለም ውስጥ የበላይነቱ እኔ ከማውቃቸውን ባለስልጣን ብዬ ሳስብ እኔ ሜቢ አይኔ ውስጥ የሚመጡ ይኖራሉ አይደል? ሁላችንም እንስማማበት ከነሱ ሁሉ በላይ ተደብቆ ባለስልጣን ከሆኑ ሁሉ በላይ ኢየሱስ በላይ ነው። እስቲ አሜን። ምን አይነት ጌታ ነው የምናመልከው? የበላይ የሆነ ጌታ። ኢየሱስ መቼ ነው ጌትነቱ? ሁሌ። አሁን በእግሮቻችን ስንቆም የበላያችን የሆነውን ጌታ እያሰብን ነው የምንጸልየው። እስቲ አሜን። እንቁም በእግሮቻችን። ጌታ ኢየሱስ ይባርካችሁ።